تاريكن لتمرت زارين لمقبابات نغن لمتلم كلهم تركتوش يميستنا قروبت رايوش يميفتشوبت نسعى يحساب الدبابي إثيوبيا نغن ክብራትና ክብራን ተመልካቾቻችን እንኳን ደህና መጣችሁ ዛሬ ሁለተኛው ክፍላችንን እንቀጥላለን ዘለቃው እንኳን እንደገና እንኳን ደህና መጣህ እንኳን ደህና ቆየህ ሶ ስለ ሁለቱ ብሔርና የዜጎች ፌደራል ስቴቶች ያወራ ስታወራ ነበር ያቆም ነው አሁን እዛ ከመግባታችን በፊት ግን አንድ ጥያቄ ላንሳ ቃል ኪዳን መግባት አለብን ስትል ቅድም ያነሳውትን ጥያቄ እንደገና ለደግሞ ፈልጋለሁ ማን ነው ቃል ኪዳን የሚገባው በአብዛኛው ኢትዮጵያ ውስጥ እኔ በቅርብ ኢትዮጵያ ሄጀ ነበር ከተለያዩ ብሔር ተወላጆች ጋር ቤታቸውም ውጪም ተገናኝቼ ተነጋግሬያለሁ አብዛኛው የኢትዮጵያ ህዝብ አንተ እንደ ቃል ኪዳን ያነሳቸውን አብሮ መኖርን የኢትዮጵያን አንድነት መከባበርን የኔ አንተ መባልን ይቀበላል አብዛኛው የኢትዮጵያ ህዝብ ችግሩ ያለው ምሁሩ ነው ለኔ እንደሚታየኝና ይሄ ምሁሩ አንተ የምትለውን ኮቨናንት ወይንም ናሽናል ኢቨን ኮንሰንሰስ ሊገባበት የሚችል ፎረም የለም ለውጥ መጥቷል አንተ እንዳልከው ዶክተር አብይ ጥሩ ለመስራት እየሞከሩ ናቸው ነገር ግን እስካሁን ድረስ እንዳየነው የጎሪጥ የሚታዩ የፖለቲካ ኃይሎች ቁጭ ብለው የተበደሉትም በዳዮቹም የሚደረጉበት sort of የናሽናል ሪኮንሲሊሽን ኦር የፈለገውን ስም እንስጠው እንደዛ አይደለምና ብሔራዊ መግባባት ስንል ኤሊት ኮንሰንሰስ የምንል ከሆነ ሁለት ነገሮች ይታዩኛል አንዱ self selected የሆኑ ከሆኑ ብዙ የሚናገሩትና ዱላ ይዘው በየመንገዱ የሚፎክሩትን የሚመሩትን ብቻ ያጠቃልልና ዋናውን ይተዋል አንዱ ፖይንት ሁሉን አቃፊ መሆን አለበት ስንል የሚጮሁትን ብቻ ሳይሆን ዝም የሚሉትን ማካተት አለበት ይሄንን ግን የሚያደርግ ምንም አይነት እኔ እስከማቀው ድረስ በተግባር እየሰራ ያለ አካል የለምና እንዴት ነው ይሄ ነገር የሚመጣው አዎ በጣም እንግዲህ ይሄ ጥሩ ጥያቄ ነው ያፈጻጸም ጉዳይ እንዳልከው ወኔ ይሄን ኮቨናንት የሚገቡት ኢትዮጵያውያን ናቸው መሆን ያለበት ኢትዮጵያን ሲቲዝንስ ኢትዮጵያውያን በሙሉ ኢትዮጵያውያን ሁሉ ይሄንን ቃል ኪዳን ሊገቡ ይገባል ነገር ግን እንዳልከው አሁን በሀገሪቱ ውስጥ እንግዲህ ለሚፈጠረው ችግር ዋና ጥያቄ ሆኖ የምታየው ኤሊት ነው በተለይ ደግሞ እንደምታውቀው ሀገራችን በብሔር ፖለቲካ ውስጥ ለረጅም ጊዜ ስለቆየች ብዙ አመታት ሁለት ዲኬድስ በላይ ስለቆየች እነዚህ ናሽናል ኢንተርፕሮነርስ የሚባሉት ወይም ደግሞ የብሔር ኢንተርፕሮነርስ ኤትኒክ ኢንተርፕሮነርስ እንደ በስተዋል በጣም እና እርሻችን የፖለቲካችን እርሻ አደገኛ አረም አብቅሏል ብዙ ስለዚህ እኔ ተስፋ ማደርገው የለውጥ ኃይል ነው እንግዲህ ይሄ የለውጥ ኃይል የምንለው በዚህ መንቃት መቻል አለበት እስከመቼ ነው ህዝባችን አበሳ በእኛ ንትርክ ምንድነው ጥያቄያቸው እነዚህ በተለይ አጥባቂ የብሔር እንትኖች ክንፎች ምንድነው የሚፈልጉት ነገር የዚህ የማንነት ጥያቄ ነው የማንነት የካልቸር ኢኳሊቲ ጥያቄ ከሆነ እነት ነው እሱን አድሬስ ማድረግ አለበት እሱን አድሬስ ለማድረግ ደግሞ ቀድም ያልኩ በኋላ ለነመጣበት እንችላለን ለምንድነው ያርበኞች ቤት ማናቆመው ማቋቋም እንችላለን በዛ የካልቸራል ኢኳሊቲስ ማምጣት እንችላለን ኢስ ፖሲብል ዘያ ስለዚህ ይሄ ናሽናል ኮንሰንሰሱ ቅፋቱ አንዱ ቻሌንጅ ህዝቡ ነው ኮቨናንቱን የሚገባው ግን አንዱ ችግር አሁን አንተ ያልከው ነው የኤሊቱ ችግር የዚህ የኤትኒክ ኢንተርፕሪነርስ ያልካቸው መብዛት እና በቅንነት ከፖለቲካችን አሰፈር መራቁ እና ደግሞ ይሄንን ግጭት የሚፈልጉ የውጭ ኃይሎች ከነቱም ኢትዮጵያ ከብሔር ፖለቲካ ከወጣች ከግጭት እንትን ወጣች ሰላም አገኘች ወደ ልማት ወደ ዲሞክራሲ ልትገባ ነው ስለዚህ ይጠቀሙበታል የብሔር እንትኑንና ከሱ እንግዲህ ለማምለጥ ይሄ የለውጥ ኃይሉ ጠንክሮ ይሄንን ታግሎ አገሪቱ ወደዚህ ኮቨናንት እንድትሻገር ማድረግ ካልተቻለማ በቃ እንደዚህ ሁሉ ቆይ ይችላል
جن عند تياك وده مفتي حساب وتشون دجنا كمان ملاس عشان بفيد لما عند إنه يتوح ياويان سيفيك أورجانيزيشن سالو يهاي ما نتقوا مات لبزو أمتاتي نورو يالو بتعجرنو يعكرش ما قلوا يالو بتعجرنو بهونو ساعات كتلة يا كاروي يالتفنك على هزبلم يالتفنك على جوسا بهير إثنيسيتي يلم يمت تلالات يمت تراتر على لمن دنو أجراتين بزو سوشيال كابيتال وينم بهراوي استثنو تكلم يا كونغ على دمن البونة لمن دنو دكتور أبي يمبتشا كم تبقى وين كمان قست بتشا هندي مات أكما أدرك لمن دنو كهبرة سبوست أورجانيكي هنا يتولد يزهينة جفيت ماينورو لمن دنو Well, እንግዲህ መቼም አንተ ከመታወቀው በላይ ይሄንን ነገር ማለት የምችል አይመስለኝም አቶ ግዛው ግን እኔ የሚሰማኝ ነገር አንደኛው ፖለቲካችን ራሱ ኢች አይደንቲቲስ ፖለቲሳይዝ አድርጎብናል እና ራሽናል ቶውት ቅድም ያለው ምክንያታዊነት በአንድ ሀገር ውስጥ እኮ ምክንያታዊነት ከጠፋ አለቀለት ያገሩ ምክንያቱም ከምክንያታዊነት ነው መፍትሄ የሚገኘው ቆይይት እኔም አንተም ቁጭ ብለን እኮ አሁን ምክንያታዊነት ላይ ተቆረው ይይት ነው ያደረገው የፖለቲካ ፓርቲዎች ምክንያታዊነትን ስላጠፉት የፖለቲካ አርሻችን ምክንያታዊነትን ስላጠፋብን አሁን እየተከሰተ ያለው ትልቁ ችግር ምንድነው ሁሉም ወደ የብሄሩ ሄዶ መወገድ ላይ ያተኩራል በተለይ አሁን በጣም አሳፋሪ ነገር ምንድነው ለምሳሌ አቶ ግዛው በጣም የሚያሳፍረኝ ነገር ምንድነው በዚህ ዘመን ካልከኝ የብሄር ለህቅ የሚባል ነገር የኦሮሞ ለህቅ የአማራ ለህቅ education አሁን ትምህርትን ልቀትን ዕውቀትን እንዴት ከብሄር ጋር ታገናኘዋል ያንን አሁን ተከፋፍለናል እኮ ይሄ መከፋፈላችን አንዱ የዚህ ምንድነው ለጋጥም የሚባለውን ድርጅት ታውቀዋል እዚህ በየአመቱ የስቴት ዲፓርትመንት በዛ ነው መሰለኝ የሚያጠና እንደ ጥናት አለ እና በዛ ጥናት ላይ ስታይ የለህክ ክፍፍል ወይም የለህቃ የለህክ ክፍፍል ኢትዮጵያ ከፍተኛ ሆና ነው ተበየግዘው በያመጡ እንትናችን የለህክ ክፍፍላችን ከፍተኛ ነው ለምን እንደው ብለህ ካልክ አንዱ መሰረታዊ ችግራችን ወደ ናሽናል ኮንሰንሰስ ማያመጣን ከርሻችን ውስጥ ከአትሞስፌሩ የዚህ ምክንያታዊነት በምክንያት ተነጋግሮ ከመተማመን ይልቅ የብሄርን አድቫንቴጅ የመጠበቅ እንት ላይ ምሁራኖቻችን ተዘፍቀዋልና እንደው ስለደሃው ምማጽም ሳይስፈልጋል በርቀት ቀሳውስትም የሙስሊሙ ማህበረሰብ ስለደሃው ባካቸው አስቡ ይሄ ነገር ሄዶ የት ነው የሚወስደን እና የኢትዮጵያ ለህቅ ሆኑ ለኢትዮጵያ ሐሳብ ሆኑ ግብሎ የሚጫን እንዳልከው በየቤተክርስቲያኑም በጣም ያስፈልጋል እና እንደው ችግራችን ያው ከፖለቲካችን ጋር የተያዘ ነው የሚያስለኝ መንቃት ግን ያስፈልጋል አሁን ይሄ ማስለኛ እሺ አሁን ወደ ቀድም ወደ ጀመርነው እንመለስና አንተ ሁለት በጥቅሉ ሲታዩ ሁለት ቦታ የተከፈሉ ነገሮች አቀርበ ነበር አንዱ አገራዊ ኪዳን የሚለውን ተወያይተንበታል መጨመር ከፈለክ መጨመር ትችላለህ ከዛ ግን አንተ ሄራን በማርኛ ሄራን የምትለው ህገ መንግስት ውስጥ ደግሞ መለወጥ ያለባቸው ነገር ትጽፋለህ እስኪ ከዛ እንቀጥል የዚህ የቃል ኪዳኑ ጉዳይ እንግዲህ እንዳልኩህ በጣም የሀገሪቱ ታፕ ወይም ደግሞ ጫፍ ማይነቀነቅ ዶግማዊ ለትውልድ ምናሳልፈው ቃል ኪዳን ነው የኢትዮጵያውያን ሁለተኛው ቃል ኪዳናችን ደግሞ በጊዜ ሂደት አሜንድል እናደርገው የምንችለው ዶክመንታችን ህገ መንግስት ነው ህገ መንግስታችን እንደምታውቀው አቶ ግዛው ዘመናዊ አይደለም ዘመናዊ ያለ መሆኑ ብቻ አይደለም ደግሞ በጣም እርስ በርሱ ሌላውን ተውና አሁን ኔሽን ናሽናሊቲስ ኤንድ ዘ ፒፕል የሚለውን በጣም የፖለቲካውን ጋቨርኒንግ እንትን ፒላርስ ወይ መቆሚያዎች እንኳን ዲፋይን ያደርጋቸው ህዝብ ለምሳሌ የት ነው ያሉት የህዝብ የሚባሉት አሁን በፌደሬሽን ምክር ቤት መቀመጫ አላቸው ወይ ምናምን ብለህ ብትጠይቅ እኮ የሚታወቅ ነገር የለም
ስንትስ ብሔር ናቸው ያሉት ኢትዮጵያ ውስጥ ለምሳሌ አሁን ዛሬ አንድ መግለጫ አዲስ አበባ ምክር ቤት አውጥቶ 76 ነው ያሉን ይላል ሌላው 200 ደርሰናል ይላል ሌላው 80 አካባቢ ናቸው ይባላል ብሔራችንን እንኳን ቁጥረን በሚገባ እናውቅ እና ህገ መንግስቱ ከሁሉም በላይ ሊለወጥ የሚገባው አንዱ የዚህ የስፔሻል ኢንተረስትን በልጆቹ መካከል በጥላው ስር ባሉ ልጆች መካከል ያስቀመጠውን የልዩ ጥቅም የሚባል ኮንሰፕት ማጥፋት እሱን አሜንድ ማድረግ ያስፈልጋል። አንዱ መሰረታዊ ነገር የማምነው እኔ ያ ነው። በጣም አንዲሞክራቲክ ነው። አሁን ብዙ ጊዜ የዚህ ስፔሻል ኢንተረስት ሲነሳ ትዝም እንትን ንትርክ የሆነው የአዲስ አበባ ጉዳይ ነው። ግን ይሄ ኮንሰፕት ወደታች ወርዳል። ይገርማል። ሐዋሳ ሊሄድ ይችላል፣ ድሬዳዋ ይሄዳል፣ ቤንሻንጉል ጉሙዝ አሶሳይ ይነሳል፣ ዞን ጅማ ይነሳል። በየቦታው የዚህ ልዩ ጥቅም ጥያቄ አገሪቱን ሊያመሳት ይችላል። የጀስቲስ ጥያቄ እንግዲህ ከዚህ በኋላ የልዩ ጥቅም ጥያቄ ከተነሳ የፍትህ ጥያቄ ደግሞ እንዴት እንደሚሆን ላንተ አልገልጸው። ከሁሉ በላይ የዚህ የልዩ ጥቅም እንትን አስተሳሰብ ፍትህ የለውም ወስቶ። ሌላው ቀደም ያልነው ያነሳነው ነገር የዚህ ሀገሪቱን እንድትፈርስ አድርጎ የማዋቀሩ ምሳሌ አንቀጽ 39 እንድትወስድ አሰራር በአለም ላይ የለም። አገር ቤትን የሚፈርስ አድርገን ካዋቀርን በኋላ ለጋራው ቤታችን ልማት እንስራ ይባላል። ፒስ ዲቨሎፕመንት የሚመጣው ስቴቢሊቲ ሲኖር ነው። ስለዚህ ኢትዮጵያውያን ህገ መንግስታቸውን ዘመናዊ ማድረግ ሲፈልጉ አንዱ እነዚህ መነካት አለባቸው። እነዚህ አንቀጾች የዚህ ስፔሻል ኢንተረስት ጉዳይ የዚህ አንድ ኔሽን የመሆን ኢትዮጵያ ልክ አሁን ኔሽን ብዙ ኔሽን ሳንሆን አንድ ፖለቲካል ኔሽን ወይም አንድ የፖለቲካ ማህበረሰብ እንደሆነ የሚገልጽ ህገ መንግስት ሆኖ ሊጻፍ ይገባዋል። አሜንድ ሊደረግ ይገባዋል። ይሁን መቼም ውስጡ ብዙ ስለ ሰብአዊ መብት የሚከራከር አንቀጾች አሉት። ሌላውም ዓለም ያለው እኛ ጋር አለ። መቼም አዲስ ህገ መንግስት እንጻፍ ሲባል አሜንድ የሚደረጉ ግን አሉ። ቀደም ያልኩ አሁን ያልኩ እነዚህ የስፔሻል ኢንተረስት ኢሹስ የኢትዮጵያን እንደ ኔሽን የማየት እንደ አንድ ኢንዲቪዚብል ኔሽን አሜሪካውያን እኮ እንደዛ አይደለም የሚሉት አቶ ግዛውና እንኳን እዚህ ሀገር ዜጋ አይደለሁም ግን ምንድነው የሚሉት we are one nation indivisible under god ይላሉ። ከእግዚአብሔር በታች የማንከፋፈል አንድ ህዝብ ነን ነው። ስለዚህ ምን ማለታቸው ነው እንግዲህ ከዓለም የሌለበት ሰው የለም ከዓለም ሁሉ ተሰብስቦ አንድ ኔሽን ነን ኢንዲቪዚብል ማለት በኢኮኖሚና በፖለቲካ ኮሚትድ ነን የማይነቃነቅ ማህላ ውስጥ ኮቨናንት ውስጥ ገብተናል ማለት ነው። ኢትዮጵያ ይሄ ኮቨናንት ለኢትዮጵያ በተለይ ይመጥናል። ከአሜሪካን በላይ ረጅም ዘመን የኖረች ናት። ብዙ ታሪክ ያለንን እና እኔ እንደውም ህገ መንግስቱ እንግዲህ ሄራ ያልኩት በነገራችን ላይ በዚህ አጋጣሚ ለአድማጮች እንትን እንዳልልባቸው ሄራ ኦሮምኛ ቃል ነው። እኔ ኦሮምኛ በደንብ አልችልም ግን በጣም መስጦኝ ነበር አንድ ጊዜ ሄራ ብሎ አንድ ሰው ጽሑፍ ሲያቀርብ መንግስት ህግ ነው አማርኛውም ትክክል አይደለም ጥሩ ኮንስቲቱሽን የሚለውን ኮንሰፕት አይገልጸውም። ስለዚህ ሄራን ስጠይቅ አንድ አስተማሪም ነበረኝ እሱም ሲገልጽልኝ ኦሮምኛ በደንብ ይችላል ሄራ የሚለው ኮንሰፕቱ ለህገ መንግስት ስለሚቀርብ እና የሀገራችንም ቋንቋ ስለሆነ ኦሮምኛ ሄራ ብለነው ከስሙም ጀምሮ አሻሽለን ሞደርን የሆነ ህገ መንግስት ኢትዮጵያ ይገባታል የሚል ነው። እሺ፣ ሌላው የምታነሳው እንግዲህ ህገ መንግስቱ ውስጥ ብቻ ሳይሆን ከህገ መንግስቱ ውጪም ያሉ የመፍትሄ ሐሳቦችን የምታጠቃልልበት የሁለትዮሽ የፌደራል ስርዓት የምትለዋለ። እስኪ የሁለትዮሽ የፌደራል ስርዓት ምንና ምን ናቸው? መጀመሪያ አንድ ባንድ አጠራ አድርገህ ግለጽልንና ከዛ ደግሞ እንነጋገራለን። አዎ፣ እንግዲህ ዜና ብዙ ነገር እንደምትጠይቀኝ እኔም ተስፋ አደርጋለሁ። አንደኛው የሁለትዮሽ የፌደራል ስቴት የምለው የፌደራል ስርዓትን ኢትዮጵያዊ እናድርገው ከሚል ነው። ቅድም ያልነው አገሮች ለምሳሌ የፌደራል ስርዓት በዓለም ላይ አንድ አይነት አይደለም። የጀርመን የፌደራል ስርዓት ከአሜሪካ ይለያል፣ የካናዳው ከአውስትራሊያ ይለያል። የተለያየ እንደ ሀገሩ መተሳሰሪያ መርሆ እኮ ያልናቸው እኮ ናቸው። እንዴት ሆነን ሲቲዝንስ እና ፖለቲካል ዩኒቲ ተሳሰሩ እኮ ነው። ቁጭ ብለው ፖለቲሽያንስ ኤሊትሱ ይነጋገሩና በዚህኛው በእንደዚህ ብንተሳሰር ከእኛ ጋር ይሄዳል ነው። እኛ ሀገር የፌዴራል ስርዓቱን ኢትዮጵያዊ እናድርገው። አንደኛ ምን እናድርግ? ለምንድን ነው የብሔር የፌዴራል ስርዓት የብሔር ባህላዊ የፌዴራል ስቴትስ መፍጠር እንችላለን? ነን ቴሪቶሪያል የሆነ
ግዛት የሌለው የትም ቦታ ሆኖ ለምሳሌ የኮንሶ ፌደራል ስቴት ብንፈጥር ይሄ የኮንሶ ፌደራል ስቴት ምንለው ኮንሶ አዲስ አበባም ይኖር ጎጃምም ይኖር ኮንሶ ይኖር ግን ይሄንን ባህሉን የሚጠብቅለት ስቴት እንፍጠርለት የባህል ስቴት መሬት ምናምን መለከተው ሳይሆን ማለት ነው ምን ይሻላል የሰላም ስራ ይሰራል ባህልን ይጠብቃል ኢንኳሊቲን ያመጣል ፌስቲቫሎችን ያካሂዳል የኬርቴከር ስራ ይሰራል ለምሳሌ ባህል በሌለበት የባህል ጠባቂ በሌለበት ሀገር in the case of power vacuum for example አሁን ለምሳሌ መንግስት ድርምስ ቢል ጠባቂ እናገኛለን እና እኛ ጋር ጠባቂ እንድናገኝ በችግር ጊዜ መጅረጥ አድርገን እናወጣው ችግር ፈቺ እንዲኖረን ባህላችንን እናስቀምጠው እዚህ ልህ እንደሆነ አቶ ግዛው ከዚህ በፊትም ከሆነ ሰው ጋር ተነጋግረ ያለው ቤልጅየም ችግር ተፈጥሮ ነበር አንድ ጊዜ ታስታውሰዋል መንግስት በመቀመጫ ነት ርክ ፓርቲዎች ተጣርተው መንግስት አፈረሰ እና መንግስት ፈረሰ ሲባል ብዙ ሰው ማንንም ሰው ኖቲስ አላረገ ምክንያቱም ግጭት ስላል ነበር በመሃል ንጉሱ ወዲያው ነው የኬርቴከር መንግስት ያቋቋሙት እና እኛ ንጉስ ባህላዊ ንጉስ ነበሩ ስለዚህ አንድም እንትን አደረጉኛ ጋራ እንዲህ አይነት ችግሮች ስላሉብንም ይሄ ይጣቀመናል ሌላው የታንጀብል ኢንታንጀብል ካልቸሮቻችንን ለመጠበቅ ይሄን ሐላፊነት እንስጣው ሙዚየም ይጣበቅ ስለዚህ ይሄንን ስቴት እንፍጠር እዚህ ጋር ለፌደራል ስቴት ነው ይሄ የካልቸር አይደንቲቲ ያለብን ችግር አለብን ባህላችን ችግር በደንብ አልተያዘልን ማሲሚሌትድ ሆነናል የሚለው ጥያቄ የባህል እኩልነት ጥያቄ የነዋለልኝ ጥያቄ ብሔር ጥያቄን በዚህ እንመልስና ሁለተኛው ስቴት ደግሞ የሲቲዝንስ ወደ ሁለተኛው ከመሄድ በፊት ይሄን እናብላላው አሁን ያልከውን ከገባኝ ጽሁፍንም አንብቤዋለሁኝ አይ ቲንክ ገብቶኛል አሁን የምትለው የባህል ፌደራል ስቴት የምትለው አሁን ኮንሶ ነው ስለ ያልከው ግዛት የለውም በህገ መንግስት ግን ዕውቅና አለው ነው የምትለው ለከ ነው ማንም ቋንቋ ተናጋሪ የትም አገር ይኑር የዚህ ፌደራል ስቴት አባል ስለሚሆን የራሴ የሚላቸውን ቋንቋዎች ሴቶች ባህሎች የመሳሰሉትን ለማስፋፋት ይጠቀማል ትላለ በአንጻሩ ግን እኔ ደግሞ ላነሳ የፈለኩት ጥያቄ አገር ሲባል የኮንሶም ባህል የኔ ነው የከሌም ባህል የኔ ነው የሚል common identity ወይንም የጋርዮሽ ባህልና ባህላችንን ኢንተግሬት የማድረግ የማጋባት ትክክለኛ ከሆነ ቃሉ አውጥቶ የበለጠ ስር የሰደደ የተለያየን አያደርግም ወይ ስለዚህ ለጊዜያዊ ጥያቄ መመለስ ይረዳ ይሆናል እንጂ in the long term የተለያየ community ፈጥራል የሚለው I like that question by the way እና ከዚህ በፊትም ተጠይቄያለሁ ኮቨናንቱ ላይ በደንብ መግለጽ ያለብን ምንገባው ኮቨናንት የመጀመሪያው ኮቨናንት ይሄ ነው ሁሉን ለኢትዮጵያና ለኢትዮጵያዊነት መስዋዕት እናደርጋለን የመጀመሪያው ኮቨናንት ያ ነው ከኮቨናንቱ ቀጥሎ ነው ይሄ ፌደራል ስቴት የሚመጣው በኮቨናንቱ ላይ አቶ ግዛው ኮንሶኛ ቋንቋ ከተናገርክ እና ኮንሶ ከሆንክ የኔ ምነህ ብሎ ኮንሶ ያክፋል አሁን ኮንሶ ኢትዮጵያዊ ኮንሶ ለምሳሌ ኦሮሞ ነው ሰድ ኦሮሞ ኬንያም አለ ኦሮሞኛ ኦሮሞ ሰው አይደለም ጋምቦን ብትሻገር ኦሮሞዎች አሉ ኬንያ ውስጥ ግን ኢትዮጵያዊ ኦሮሞ ኢትዮጵያዊ ማለት በኢትዮጵያዊነት ኪዳን ስር በዚህ ኮቨናንት ስር ያሉትን ሁሉ የሚያቀፍ ማለት ነው ስለዚህ እኔ ኮንሶኛ ባልናገርም ግን እኔ ቋንቋ ስለዚህ ለምን ያስፈልጋል ይሄ ፌደራል ስቴት identity is must be protected no አሁን እኮ እኛ ጋር የተነሳው አንዱ ትልቁ ችግር ኢትዮጵያ ውስጥ ያለው ችግር እኮ የማንነት አጠባበቃችን ድሮም ችግር ነበር በድሮ በአሲሚሌሽን ስንከሰስ ነበር አሲሚሌት እንድትሆን ሀገሪቱ ተደረገች እንደውም አንዱ የብሔር ፖለቲካ ወደ ሀገራችን እንዲመጣ ያደረገው የባህል አያያዛችን ነው ካልቸራል ኢንኢኳሊቲ ሳይንቲስትስ ራሳቸው የሚሉት የካልቸራል ኢንኢኳሊቲ ባንድ ሀገር ውስጥ የሚታይ ከሆነ ያ ካልቸራል ኢንኢኳሊቲ ወደ ፖለቲካ መሰባሰቢያነት ይመጣል ከካልቸር ጥያቄ ወጥቶ የፖለቲካ ድርጅት ይፈጥራል እዚህ ሀገሪቱን ሲያምሳት ይኖራል ስለዚህ ካልቸርን ፕሮቴክት ማድረግ አንዱ ይሄ ነው ሁለተኛ ብዝሃነት ማለት እኮ ይሄ ነው
ብዝሃነትን መንከባከብ ያስፈልገናል። እኛ ኢትዮጵያውያን ሜዳ ላይ ባህልን ከፈለክ እንትን ባለው ካልፈለክ ተው ካል ነው አይደንቲቲ ሲጠፋ የኢትዮጵያውያን ባህል ናቸው እሴቶቻችን ናቸው እነዛን እሴቶቻችንን ጠገግ ፈጥረንላቸው መኖር እንችላለን። አሃ ግን አንድ ሁለት ጥያቄ ላንሳዚ ላይ ለምሳሌ የተለያዩ ሀገሮች ውስጥ ብናይ ኢቭን ኢትዮጵያ ውስጥ ብናይ አሜሪካ ሀገር መተ ሬስቶራንት ዳማ ሬስቶራንት ብትሄድ ጨጨብሳ ታዛለ። ጨጨብሳ የኦሮሞ ምግብ ነው። ሌላ ሬስቶራንት ወይንም እዛው ዳማን ብትሄድ ክትፎ ታዛለህ። እንደዛ ይያልኩ መሄድ ይችላልሁኝ። በአሜሪካ ሀገርም ብናየው የጥቁሮች የስፓኒሾች የኢንዲያኖች የጃፓኒዞች ባህሎች part of yemen culture yemohon edilacho safto ahun hidesushi mitwalabet wenim yefelakew neger mit entin mitilbet alle so andu point ihe neger bureaucracy kemafterna ndiawum yebelete bahlochu inditefu menged kemakfet mekniatum tilalqochu resource yallacho ketelayu ከፍ ከፍ ካሉ ብሄሮች ስለሚመጡ እኔ ምን አገባኝ የነሱ ነው የሚል አይነት ስሜት ያደርጋል የሚለው ነው። ሁለተኛው ደግሞ ይሄን ስለማላቅ ነው ምናልባት አንተ በሪሰርች ካየኸው ባህሎች ቋንቋዎች መጥፋት ተፈጥሯዊ ነው። የጠፉ ባህሎች አሉ፣ የጠፉ ቋንቋዎች አሉ። እንዲያውም እኔ ሳስበው የዛሬ 100 ዓመት አሁን ያሉት ያሉ ቋንቋዎች ኢትዮጵያ ውስጥ ማለት አይደለም ላይኖሩ ይችላሉ። ይሄ ተፈጥሮ ሂደት ነው። ኢኮኖሚክ ዴቨሎፕመንት ነሰሰሪሊ የሚያመጣው አንድ ድምዳሜ ነው የሚሉ አሉ። ይሄን አንተ የምታቀው ካለ ብታስረዳን። አዎ እንግዲህ ይሄ አሁን አንተ የምትለውን አይነት አስተሳሰብ የሚያራምዱ በጣም ጥቂት አሉ። ጥቂት ለምሳሌ ቋንቋ ጉዳይ በሚመለከት እንደውም ብዝሃ በሆነ ማህበረሰብ ውስጥ ብዙ ቋንቋ ያስፈልግም ቋንቋ ለመግባቢያ አይደለም ወይ? ስለዚህ አንድ ሁለት ቋንቋ ይበቃልና ቶሎ ቶሎ እንደውም ወደዛ እንትን ያደረጉ ያራገፉ ሄዶ አንድ ሁለት ቋንቋ ማያዝ ጥሩ ነው። ልዩነትን እንደ ኮንፍሊክት ለኮንፍሊክት ወይም ለግጭት መንስኤ ያድርጎ የማየት የድሮ አስተሳሰብ አለ። አሁን ያለው የብዝሃነት ፕሉራሊዝም አንተም በደንብ በመታቀዋቱ ግዛው አስተሳሰብ ግን እንደዛ አይደለም። የሰው ልጅ አሁን አይደንቲቲስ ወይም ደግሞ ካልቸር እንዲጠበቁለት ይፈልጋል። የኮንሶ ማህበረሰብ ባህሉን እንድጠብቅለት ይፈልጋል። ያ ማለት ግን ቤቱን ዘግቶ ከዚህ በኋላ አላስገባም ማለት ነው። ካልቸር መጠበቅ ማለት የሌላ ሰው ምግብ ነው ኮንሶ አይሸጥም ምናምን አይደለም። እንደዛ አይነት ነገር ሀፕን አያደርግም፣ ናቹራልም አይደለም፣ አይከሰትም። እንደዛ የካልቸራል ኤክስቼንጅ እንደውም ይሰፋል። ምክንያቱም ባህልን ኤንጆይ ነው የሚያደርገው ሰው። አሁን ከፖለቲካ ጋር ስለተገናኘ ትግሬው ወደ ኦሮሞ አይሄድም፣ ኦሮሞ ወደ ትግሬው አይሄድም። ተከላሎ ነው ያለው ፖለቲካና ኢኮኖሚ ስለገባበት። ካልቸርን ግን ኤንጆይ ታደርገዋለህ፣ ትሄዳለህ፣ ትቀምሳለህ። እኛ እዚህ ሀገር እንደምናደርገው የዚህን ሀገር ምግብ ትበላለህ፣ ዜና ሀገር ትበላለህ ይባላል። ዛሬ እንደውም ምራት ታይ ሬስቶራንት ትሄዳለህ ተብያለሁ እና የአካባቢውን እንትን የመቅመስ ፍላጎታችን ያድጋል። ባህል በተፈጥሮ ገዛ። ስለዚህ የሰው ልጅ እንደዚህ የባህል መከፋፈል እንትኑ ኢንተረስት ስላለው ዝም ብለን አስሲሚሌት ለመደራረግ ልባችን እንደው እንስተው ምናምን የሚለው ነገር ተገቢ አይደለም። በተለይ ማይኖሪቲስን። ለዛ ነው የዚህ የብዝሃነት አስተሳሰብ በነገራችን ላይ እንደምታውቀው ግዛው ብዝሃነት የተነሳው ማይኖሪቲስን ለመጠበቅ በሩጫው መሃል፣ በዚህ በሊበራል ዲሞክራሲ ውስጥ በሩጫው መሃል የማይወጡት አይደንቲቲስ አሉ፣ ይጫኗቸዋል። ምክንያቱም ገበያው ስለሚሰፋ ዶሚኔት ያደርጉታል። ምግብ ቤቱን ያልከውን ዶሚኔት ያደርጉታል። በቢዝነሱ፣ በምኑ፣ በእውቅናው፣ በትምህርቱ ይጫኗቸዋል። ስለዚህ አሁን እነዚህ በሩጫው መሃል የማይወጡትን የመደገፍ ነገር ያስፈልጋል። ሰው ግን ኢንዲቪጁዋልስ አይኔ ከዛሬ ጀምሮ እንደውም እዚህ ኮንሶ ተወልዶ ለምሳሌ ኮንሶ ምግብ አልበላም ቢል እዛ ይዘህ ወስደህ አይሆን እንደዚህ ማድረግ አለብህ አይባልም። ግን ካልቸራችን እንደ ካልቸር መጠበቅ አለብን። አሁን በተለይ የሁለተኛው ጽንፍ እኔ ለናሽናል ኮንሰንሰስ ኢትዮጵያ ውስጥ የሚያስፈልገው ይህ አስተሳሰብ ይመስለኛል። ለምን መሰለህ አቶ ግዛው? ሁለት ጽንፎች ናቸው ያሉት እንደምታውቀው። አንዱ የዚህ የብሔር ፖለቲካውን የሚያራምደው ነው። ሌላው ደግሞ የዜግነት ፖለቲካ የሚያራምደው የሚያነሳቸው ሀሳቦች፣ ለምሳሌ የግለሰቦች መብት ከተጠበቀ
በዛ ስር የኢንዲቪጁዋልስ የግሩፕ ራይትስ አለ አይደለም ወይ? ስለዚህ ምናምን ሲላቸው እነዚህ የግሩፕ ራይትስ የሚያስቡት ኃይሎች ይሰጋሉ። ስለዚህ የሚሻለው ልክ ነው ያ ካልቸራል አይደንቲቲ ጉዳይ መጠበቅ አለበት፣ ባህላችሁ መጠበቅ አለበት። ዴሞክራሲያዊም እኮ ስለሆነ ዴሞክራሲ ማለት በነገራችን ላይ ዴሞክራሲን የተፈጠረው ለልዩነትን ነው፣ ልዩነትን ለመጠበቅ ነው። እኛ ሀገር የተፈጠረው ችግር ምንድን ነው? አቶ ግዛው መሰለ ልዩነትን ከፍ አድርጎ ብሔር ላይ ስላስቀመጠው። የዴሞክራሲ ግን ዋናው መነሻ የመጨረሻው የልዩነት ቅንጣት ኢንዲቪጁዋልስ ናቸው። ልዩነት ሄዶ ሄዶ ብሔር ላይ አይደለም፣ ከብሔር ቤተሰብ ከቤተሰብ ጋር ወርዶ ግለሰብ ላይ ነው የሚያርፈው። እኔን የመሰለ ሰው ባለም ላይ የለም። ስለዚህ የኔ ታለንት የኔ ተፈጥሮ የኔ የመኖር መብት መጠበቅ አለበት ይላል ዴሞክራሲ። በሌላ በኩል ግን ሰው ግላዊ ብቻም ስላልሆነ ማህበራዊ ፍጥሩም ስለሆነ ሶሻል እንትኖቹ ደግሞ ማህበራዊ አውዶቹ ሊጠበቁለት ይገባል ነው ብዝሃነት የሚጨነቀው እዛ ጋር ነው። ዴሞክራሲ የሲቲዝንስ ራይት ብቻውን ሲሮጥ እንዳይደፈል እንዳይ ያኛውን የብዝሃነትን ቤት እንዳያፈርሰው እንዳልኩ ማይኖሪቲስ በተለይ እንዳይጫናቸው የሚጠነቀቅ ነው እና ለዚህ ነው ባህልን መጠበቅ ዴሞክራሲያዊም ስለሆነ እና አስፈላጊ ስለሆነ። ኢትዮጵያ ውስጥ ደግሞ እንደምታውቀው በጣም በርኒንግ ኢሹ ነው በአሁኑ ሰዓት። አይደንቲቲ ሰው እንድትነካበትም አይፈልግም። ያንን መጠበቅ ያስፈልጋል ከሚል ክቡራትና ክቡራን ተመልካቾቻችን የምትከታተሉት የኢትዮጵያ ነገ ፕሮግራም ከኢሳት ቴሌቪዥንና ሬዲዮ ነው። የዛሬው እንግዳችን አቶ ገበታው ዘለቀ ናቸው። የሚያወያዩን ለኢትዮጵያ አሁን ላለው ችግር አዲስ መካከለኛ መንገድ ወይንም መካከለኛ የሽግግር ሐሳብ በሚል ያቀረቡትን ጽሑፍ እየተወያየንበት እንገኛለን። እሺ፣ ሁለተኛው ላይ እንሂድ። እንግዲህ ሁለተኛ የምታነሳው የዜጎች የፌዴራል ስርዓት ግንባታ ነው። እስኪ እሱን አስረዳ ምን ማለት እንደሆነ። እሱኛውን እንኳን ብዙዎች ብዙ አንተም በደንብ ከኔ በላይ እንደምታውቀው በተለይ ብዙ ጊዜ ስታወያይ አንተን ስትናገር አዳምጣለሁ እና ይሄ የፌዴራል ስቴት የዜጎች የፌዴራል ስቴትን ብለው እንግዲህ አሁን ቃል ስንገባ ቅድም ያልኩ ለሀገር የሚሆኑ መስዋዕቶችን ወስደናል። በአሁኑ ፖለቲካችን ውስጥ አሁን ዶክተር አብይ የሚመሩት መንግስት ለውጥ ላይ ነኝ ካለ ለውጡ የመተሳሰሪያ መርሆቻችንን የሚቀይር ከሆነ አንዱ መቀየር ያለበት ለሀገር የሚሆኑ መስዋዕትን መመለስ። ስለዚህ ከሀገር መስዋዕቶች አንዱ ምንድን ነው? ምንድነው? የፖለቲካ በፖለቲካ የመደራጀት የምንሰባሰብበትን ከስብስቦች መሀል አንዱ መምረጥ ነው። ስብስብ የተባለ በሙሉ ፖለቲካ አድርገን መሮጥ አንችልም እና ከስብስቡ መሀል አንዱ ስንመጥር አንዱ ፖለቲካ ቤት ለማድረጊያ ስንመርጠው ናሽናል የሆነው ኢትዮጵያዊነትን መምረጥ አለብን። ስለዚህ በዚህ ኢትዮጵያዊነት ስር እንግዲህ ዜጎች ሁሉ በመረጡት አይዲዮሎጂ በመረጡት ፖሊሲ ስር ተደራጅተው ሳይንሳዊ የሆነውን ፖለቲካ ማድረግ ነው አንዱ መሰረት። በዚህ ሳይንሳዊ በሆነ የፖለቲካ መድበለ ፓርቲ ስርዓት ውስጥ በዛ ስርዓት ውስጥ የፌዴራል ስቴቶቻችንን ኢስታብሊሽ እናድርግ እንፍጠር ነው። ያ ማለት ምን ማለት ነው? እንግዲህ ቅድም ያልኩ ፎርስ ቅድም ያልኩ ግራቪቴሽናል ፎርሱ የኛ የሶሽዮ የስበት ህጉ ለምሳሌ ቤንሻንጉል ያለው ስበት ህግ የተቀመጠው ሴምነስን ነው እዛ የተወሰነ። አሁን ግን ምንድን ነው የምናደርገው? ናሽናል አይደንቲቲን ካደረግነው እዛ ቦታ ላይ ማንም ኢትዮጵያዊ በፈለገበት ቦታ ተዘዋውሮ መኖር ይችላል የሚለውን ህገ መንግስት መብት የሰው ልጆች መብት የኢትዮጵያውያንን መብት ቤንሻንጉል ሄዶ በተግባር እንዲያየው እናደርጋለን ማለት ነው። የትኛውን ቦታ ኢትዮጵያ የተንቀሳቅሶ ሀገሩ ይሆናል ማለት ነው። ስለዚህ ይሄ የሲቲዝንስ ፌዴራል ስቴት በዜጎች ላይ የተመሰረተ ኤጁኬሽንን፣ ልማትን፣ የፖለቲካን፣ የኢኮኖሚን ጉዳዮችን የሚመለከት የጋራ ቤት የጋራ ፖለቲካል ዩኒቶችን ፈጥረን መኖር የሚያስችል የፌዴራል ስርዓት እንመስርት የሚል ሀሳብ ነው። በአጠቃላይ የዚህኛው ፌዴራል ተቋም መሰረቱ ግለሰብ ነው ያልክ ነው።
ያ ማለት ደግሞ ኢትዮጵያ የፖለቲካ ካረንሲው የፖለቲካ መጫወቻ እሳቤው ማንነት ሳይሆን ግለሰብ ይሆናል ነው የምትለው ማለት ነው። እና ያሉት አከላሎችም ይቀየራሉ ማለት ነው። ምንም ጥያቄ የለውም። አሁን የሚቀየረው አከላለሉም ሲቀየር ለእድገት አመቺ መሆኑን፣ ለአብሮነት አመቺ መሆኑን ከግንዛቤ በማስገባት መከለል እንደገና ሪአሬንጅ መደረግ አለበት የፌዴራል ሲስተም። አሁን ልክ ኦሮሚያ ምንድነው ስቴት እንዳለው ከአንድ ጫፍ ተነስቶ ሌላ ጫፍ ድረስ ደርሶ እንደዚህ አይነት የፌዴራል ስቴት ሳይሆን የሚገባን ኢትዮጵያ ለእድገት የሚመች የፌዴራል ስቴት መፍጠር ያስፈልጋል የሚል ነው። ሌላው በጽሁፍ የምታነሳው የቋንቋን ነገር ነው እና ቋንቋን በሚመለከት አራት ሀሳቦች ትሰነዝራለህ። እና ቋንቋ ደግሞ በኢትዮጵያ ፖለቲካ ሂደት ውስጥ በተለይ ከተማሪዎች እንቅስቃሴ ጀምሮ ትልቅ ሚና ተጫውቷል። እና እስኪ ስለ ቋንቋ የምትለውን እንስማህ። አዎ፣ እኛ ሀገር እንግዲህ ሁለት አንድ ያለው አመለካከት፣ በአንድ በኩል ያለው አመለካከት ቋንቋን ኢንስትሩመንት ወይም መሳሪያ፣ ከመሳሪያ ያለፈ ትርጉም የማይሰጠው አካል አለ። በሌላ በኩል ግን የመሳሪያም ነው እንደገና የማንነትን መገለጫ ነው ብሎ የሚያምንም አለ። እኔ ሁለቱም ነው ባይ ነኝ። እንደ መሳሪያም ነው ደግሞ ሰው ማንነቱን ሊገልጽበት ይችላል። ስለዚህ ቋንቋ አሁን ኢትዮጵያ እንግዲህ ብዙ ነን ስንል ብዙ ናት ሀገሪቷ ስንል አንዱ ብዝሃነትን መጠበቂያችን የምናሳይበት መንገድ ቋንቋ ማኔጅመንታችን ነው። ስለዚህ አሁን ሁለት ነገር ልናስብ ነው እንግዲህ አብረን ስንኖር፣ አንደኛው ሆሪዞንታሊ የሚያገናኘን ቋንቋ ያስፈልጋል። እንደ ኢትዮጵያዊ ማለት ነው። እንደ ኢትዮጵያዊ አንድ ለምሳሌ ህንድ ውስጥ ሂንዱ የዩኒየን ቋንቋ ነው፣ በአጠቃላይ ሀገሪቱን የሚያገናኝ ማለት ነው። ሌሎች ሀገሮችም እንደዚሁ የራሳቸው ብዙ ቋንቋ ቢኖራቸውም ግን አንድ ቋንቋ ይመርጣሉ። ስለዚህ ኢትዮጵያም ውስጥ ሆሪዞንታሊ የሚያገናኘን አንዱን ብሔር ከሌላው የሚያገናኘው ከፌዴራል መንግስት ጋር የሚያገናኘን አንድ ቋንቋ ይኖራል። በሌላ በኩል ግን እንደው የተሻለ አሰራር የሚመስለኝ እኔ በታችኛው የስልጣን እርከን ላይ ሁለት ኦፊሻል ቋንቋዎች ማድረግ እንችላለን። አንደኛው የዛ ሎካል ቋንቋ በዛ አካባቢ የሚናገረው ሰው ብዛቱ በህግ ተወስኖ ያንን ቋንቋ ኦፊሻል ማድረግ፣ ሁለተኛ የህብረቱንም ቋንቋ ኦፊሻል ነው። እንግዲህ ዜጎች ሲንቀሳቀሱ ከአንዱ ወዳሉ ወይ በህብረቱ ቋንቋ ይግባባሉ ወይም ደግሞ በዛ በሎካል ቋንቋ እንዲግባቡ ማድረግ ማንንም ሳያገል ማለት ነው። ስለዚህ እንዲህ ማድረጋችን አንደኛ ሰው በቋንቋ ምክንያት ለምሳሌ ቡርጂ ኖር ያለው እዛ አካባቢ አሁን ያንን ቡርጂ የሚኖር ማህበረሰብ ደቡብ ውስጥ ማለት ነው አንድ ብሔር አለ፣ አማርኛ ብቻ ነው መጠቀም ያለብህ ብንላቸው ብዙዎቹ ፍርድ ቤት የሚሄደው አገልግሎት ማግኘት አይችሉም። ስለዚህ እዛ አካባቢ ያለውን ማህበረሰብ በዚህ እና ሌላ ደግሞ የፌዴራል ወይም ቋንቋ ኖሮን ሁለቱንም ቋንቋዎች አብረው እንዲሰሩ ብናደርግ የቋንቋ ማኔጅመንታችን ይሻላል የሚል ነው። ስለ ቋንቋ ያነሳሁት ሀሳብ ብሔራዊ ቋንቋ፣ የኦፊሻል ቋንቋ፣ የህብረት ቋንቋ ብለህ ታቀርብና ከዛ ደግሞ እንግሊዝኛንም ታነሳለህ። እንዴት ነው እንግሊዝኛን ያነሳው? ጥሩ ቋንቋ ነው። ብሔራዊ ቋንቋ ያልኩት ለነገሩ ብሔራዊ ቋንቋ የምንለውን ይህንን ከኦፊሻል ቋንቋ ጋር ባናገናኙ፣ በዓለም ላይ የብሔራዊ ቋንቋ ዴፊኒሽን ወጥ አይደለም። የስዊዘርላንድን ብታይ ለምሳሌ እንደምታውቀው፣ የቤልጂየም አገላለጻቸው የተለየ ነው። ኦፊሻል ቋንቋና ናሽናል ቋንቋ አንዳንድ ቦታ ተደብላል። እዚህ ኢትዮጵያ ውስጥ ናሽናል ቋንቋ የሚባለውን ይልቅ የሁሉንም ቋንቋዎች ዝርዝር ጽፈን በህገ መንግስት እውቅና እንስጣቸው። መጀመሪያ እስኪ ሁለቱን ዲፋይን አድርጋቸው ባናገናኘው አልክ አይደል? ምናልባት ተመልካቾቻችን በደንብ እንዲገነዘቡ ዲፋይን አድርጋቸው እስኪ። ታንክ ዩ። ናሽናል ቋንቋ ማለት የኢትዮጵያ ቋንቋ ከቋንቋዎች መካከል አንዱ የሆነ የኢትዮጵያ ቋንቋ ቢባል ነው እኔ ጥሩ ባይ ነኝ። በቃ የኢትዮጵያውያን የኢትዮጵያ ቋንቋ ቡርጅኛ እንዳልኩ ባልናገረውም የኔ ቋንቋ ነው።
ስለዚህ ያንን ብናሰጠው እንደዚህ አይነት አይደለም ኦፊሻል ግን ለስራ ለፌደራል መንግስት ለሚጠቀምበት ሊሆን ይችላል ወይም የታችኛው ስልጣን አርከ ለሚጠቀምበት ሊሆን ይችላል የስራ ቋንቋ ብናደርገው እሱ እሚል ትርጉም ነው የሰጠውት የቀደም ያልከው እንግሊዘኛ ያነሳውበት ምክንያት ካለም እንዳንወጣ ነው ተወዳዳሪ ትውልድ እንድናፈራ ነው እንደምታውቀው ለምሳሌ አሁን ዩኒቨርሲቲ ብትሄድ አዲስ አበባ ውስጥ ኢትዮጵያ ውስጥ ብዙ ቦታ ብትሄድ በአማርኛ የተጻፈ መጽሐፍ እንኳን ያን ያህል አታገኝም ኢንተርኔት ውስጥ ብትገባ ብዙ መረጃ አናገኝም በአማርኛ ዓለም ጥሎን እንዳይሄድ በሳይንስ በቴክኖሎጂ ወንድሞቻችን እህቶቻችን ተኮምፒቲቲቭ እንዲሆኑ እንግሊዘኛ ላይ ጠንክረን መስራት አለብን እና እኔ ሳውዝ ኮሪያ ነበር የኖርኩት እንደምታውቀው ጉዞው ቻይናን ብታይ ሳውዝ ኮሪያን ብታይ ጃፓንን ብታይ በእንግሊዘኛ ትምህርት ላይ የሚያወጡት ኢንቨስትመንት ይሄ ነው አይባልም ወላጅ ያንዳንዱ ወላጅ ከፍተኛ ወጪ ነው የሚያወጣው ልጁን እንግሊዘኛ በማስተማር እና አሁን the new generation is coming እንግሊዘኛ ተናጋሪ generation መጣ እዚህ እኔ በሄድኩበት ጊዜ አንደኛ ደረጃ የነበሩ አሁን ወደ ሁለተኛ ደረጃ የመጡት እንግሊዘኛን በደንብ የሚናገር generation እስከዛው ግን በትርጉም ነበር የተጣደፉ ሚኖሩት ይገርማል ለዛ እዚህ ሀገር ሌላ ሀገር የተጻፈች አንድ መጽሐፍ እንደበት በስንተኛው ቀን እንደሆነ አጣቅም ተሰርቆሙ በራሳቸው ቋንቋ ታያለ እና አሁን ግን አዲስ ትውልድ እንደዚህ እየተፈጠረ ነው ያለውና እንግሊዘኛን ያየሁት ተወዳዳሪ ትውልድ እንድናፈራ ከሚል ነው እንግዲህ ጽሁፍህን በአጠቃላይ ዳሰነዋል ያላነሳሁት ማንሳት የምትፈልገው ነገር ካለ ድልስ አው በቃ እንግዲህ ብዙዎችን ያነሳሳናቸው ነው ያለፍ ነው እኔ እንደው ምናልባት ይሄንን እድል ከሰጠኝ በዚህ ለለውጥ በለውጡ ላይ በጣም ትኩረት ልንሰጥ ምን ገባ ኢትዮጵያውያን በተለይ ቀደም የጠየቀኝ ጥያቄ very important ነገር አለና እርሻችን ጥሩ አይደለም ለለውጥ ለውጣችንን የሚያደናቅፍ ብዙ ነገር ውስጥ ገብተናልና የለውጡ ኃይል እና ደጋፊው ኢትዮጵያውያንም መንቃት አለብን ከዚህ በኋላ እና ነቅተን ኢትዮጵያውያን ወደ አዲስ የሆነ አስተሳሰብ መግባት መቻል አለብን አሁን ሽግግሩ የስትራክቸር የለውጥ ብቻም ሳይሆን የአስተሳሰብ ለውጥ ውስጥ መግባት አለብን አለበለዚያ አንሻገር የከፋ ችግር ውስጥ የምንገባባቸው ሁኔታዎች ብዙ አሉ ብዙ ቀዳዳ ተፈጥሯል እና የሚያስተውል ትውልድ ያስፈልጋል ወጣቱ ማስተዋል አለበት የፖለቲካ ለህቆቻችን ማስተዋል አለባቸው ሰከን ብለው ስለ ቀደም ስላልከው ስለሚፈናቀለው ህዝብ ሲባል ስለ ተራበው ህዝብ ሲባል ስለ ስማችን በአለም ላይ የጠፋም ስለሆነ እንደው በዚህ ኮቨናንት ስር ከፍ ባለ ኮቨናንት ስር ተሰባስበን ኢትዮጵያውያን ቀደም ያልኩህን የዚህ አይደንቲቲ ኢሹ ደግሞ አድሬስ ለማድረግ ሁለት እንደዚህ አይነት የፌደራል ስቴቶችን ፈጥረን ኢትዮጵያዊ የፌደራል ስቴት ፈጥረን ቋንቋዎቻችንን እንደዚህ አድርገን ህገ መንግስታችንን ዘመናዊ አድርገን መሻገር ያስፈልገናል ትግላችን ከዚህ በኋላ የጎንዮሽ ሳይሆን የወልቃይት አንተ ነው የኔ አይደለም ራያ እንደዚህ ነው የለም ጉጂና ቡርጂ ሳይሆን ከድህነት ጋር መታገል መቻል አለብን እንደስማችን አይደለም እኔ ዛሬ ኒውዮርክ ታይምስ ላይ ወጣውን ጽሑፍ አይተዋል ዛሬ ይወጣ አንድ ጽሑፍ አለና አላየሁትም ስለ ኢትዮጵያ ፌደራል ስቴት ይወጣ አለና ኢትዮጵያውያን ይላሉ እንደዚህ የተሻለነን ብለው ያምኑ ነበር ይላሉ ብዙ ጊዜ ይላሉ ግን አሁን ያሉበት ሁኔታ አደገኛ ነው የሚለው የብሔር ፖለቲካቸው አደገኛ ሁኔታ ውስጥ ገብተዋል ግን የተሻለነን ከአፍሪካ ብለው ይሉ ነበር ብሎ ተጨ እና አስኪ ሁኔታ ውስጥ ነው ያለነው ይሄ ሊቆጨን ይገባል አፍሪካውያንን ሁሉ ብዙዎችን ያስተማረን ብዙዎቹ ባንዲራቸውን ስለኛ የቀየሩ ናቸውና ዘግተን እንደው ኢትዮጵያውያን እንደው በደንብ ተሰባስበን መፍትሄ ማምጣት ወደ አዲስ አስተሳሰብ ወደ አዲስ ሀገራዊ ኪዳን መሻገር አለብን ብዬ ለማለት ነው እድሉን ከሰጠኝ ስለ ለውጡ ካነሳ እንግዲህ ይሄው ዶክተር አብይ ስልጣን ላይ ከመጣ ወይን ከመጡ አንድ አመት ሊሞላው ነው ወይን ሞላው የዛሬ አመት የነበረ ተስፋ ዛሬም አለህ ጭሩ የለኝም እንትኑ ልክ የህዝቡ ስሜት እንደወረደው አይነት እኔም ወርዶብኛል እና ለምንድን ነው ስለ ለውጥ ስናስብ ሁለት አይነት ለውጦች ያሉ አንደኛው ዝክ ብሎ የሚያድግ በሚያድግ ዴሞክራሲ የሚፈቱ ችግሮች አሉ የሚያድሩ
አሁን በዚህ በሽግግሩ ጊዜ በሁለት አመት ካልተፈቱም ማንላቸው ማለት ነው። የሶሻል ጀስቲስ ጥያቄ፣ የኢኮኖሚ ዲስትሪቢዩሽን ጥያቄ የምናምን ብዙ ገና ኢት ቴክስ ታይም። አሁን ግን የሚለወጡ በሁለት አመት ከሆነ የዚህ የሽግግር ጊዜው እድሜው፣ በዚህ ሁለት አመት ውስጥ ሊለወጥ የሚገባው መለወጥ ያለባቸው ነጥቦች አሉ። ስለዚህ አሁን አንዱን አሁን በዚህ በዶክተር አብይ በሚመሩት እንትን ላይ ያለኝ ተስፋ ትንሽ የሰጋሁ የመጣሁት አንደኛው ፍኖተ ካርታው በደንብ ግልጽ አለመሆኑ አለመታወቁ። ከዚህ በፊትም ስንለው ነበር የነበረው የዚህ የለውጥ ኃይሉ ወደ ታች ያለውን የራሱን የፓርቲ ሰዎች ዊን አድርጓል ወይ አሸንፏቸዋል ወይ አሸንፎ ነው ወይ የተገለጠው የወጣው። እንግዲህ ኢትዮጵያን አሸንፋለሁ አይዟችሁ ያለን ብዙዎቹን እንትን ብሏል ማርኳል ወይ የሚለው ነገር ስንጠይቅ ነበር የነበረው። አሁን የምታየው ነገር ግን አንዳንድ ቦታዎች አካባቢ ከለውጡ ጋር ራሱ የሚጋጩ የራሱ የኢህአዴግ ሰዎችም ለውጡን ለመጥለፍ ብዙ ሲጥሩ ታያለ። ስለዚህ እነዚህ ስጋቶች አሉበት እና ለለውጡ ኃይል ከአሁን በኋላ አንደኛ ክሊር ሮድ ማፕ ኢዝ ምንም በዚህ ላይ ኮምፕሮማይዝ ማድረግ አያስፈልግም። ግን አሁን ያነሳኸው ስራ የዶክተር አብይ ስራ ነው ወይስ የሁሉም ኢትዮጵያዊና አሁን ለምሳሌ ከታች ያሉ አካሎች የሚለው አንደኛ ወነቱን ባንዳንድ አስተያየት ኢሃደግ አልተለወጠም፣ የተለወጡት ኢሃደግን የሚመሩ ጥቂት ሰዎች ናቸው። እነዛን ሰዎች ግን ኢምፓወር ለማድረግ ሙሉ ድጋፍና አስተማማኝ የሆነ ህዝባዊ መሰረት ለመስጠት እኛ ሌሎች ኢትዮጵያውያን ምንም ነገር እያደረግን አይደለም የምናየው ያለ ነው። እንዲያውም አክራሪ የሆኑ የብሔር ፖለቲከኞች በተለይ ከዶክተር አብይ ድርጅት ጋር እየተመሳጠሩ ይገኛሉ። ኢትዮጵያውያን በተለይ ኢትዮጵያውያን ምሁራን የአብይን ኢትዮጵያዊ ትርክት የኢትዮጵያዊነትን ትርክት ትንሣኤ ማምጣት በሚገባ አልደገፉም። በመደራጀትም ይሁን በሀሳብ ትግልም ይሁን አላደረጉም። ስለዚህ ዶክተር አብይን ብቻ መውቀስ ተገቢ አይደለም የሚሉ አሉ፣ እኔም ጭምር። እንዴት ታየዋለህ? አሁን ለነገሩ ዶክተር አብይን ሳይሆን የምናቅፈው ዶክተር አብይን ፐርሰናሊም አይደለም፣ እኔ የለውጥ ኃይል ነው ብለው በአጠቃላይ የለውጥ ኃይሉንም መንቀፍም አይደለም። በመሰረቱ ግን ለውጡን በተሻለ መንገድ ለመምራት እንዲቻል ከጫፍ እንድንደርስ ካሰብንበት እንድንደርስ ጥሩን ሲሰሩ መደገፍ አስፈላጊ፣ ሁልጊዜም ድጋፋችንን ማሳየት አለብን። እኔ በጣም አምናለሁ እንዳልከው ኢትዮጵያውያን ሁሉ ሊደግፉ ይገባል። በሌላ በኩል ግን ደግሞ ለምሳሌ ቸው ከሚመሩት ፓርቲዎች ውስጥ የሚወጡ ተግዳሮቶችን ለማሸነፍ ስራዎችን የሚሰሩት እንግዲህ እነሱ ናቸው። አሁን ሌላው ሰው እኔን ብትለኝ አሁን ምን ላደርግ እችላለሁ? ሀሳብ ነው፣ ከቻልኩ ማዋጣት የምችላል እና ሰው ማዋጣት ኃላፊነት አለብ። ሌላው ኢትዮጵያዊ የዋለበት ሙያው ሊደግፍ ይችላል። ግን ከሁሉ በላይ ለውጡን የሚመራው ኃይል ቅድም ያልኩ ግልጽ የሆነ ሮድማፕ ማዘጋጀት፣ የናሽናል ኮንሰንሰስ ላይ ማተኮር፣ ሀገሪቱን ለብሄ ለምርጫ በማዘጋጀቱ ላይ መስራት ሁል ጊዜም ይጠበቅበታል። ከዛ ውጭ ግን ያልከው ዝም ብሎ መልካም ነገር ሲሰራ አንድን መሪ ለማደናቀፍ የሚነሳ ኃይል እሱ ይኖራል፣ የሚጠበቅም ነው። ለነገሩ በተለይ ኢትዮጵያ የቆየችበት የፖለቲካ አስተሳሰብ ችግር ስላለው እነዚህ የሚነሱ ሬዚስተንስ ከቀድሞው የሚጠበቁ ናቸው። ምንም እንትን የለውም። ዶክተር አብይን በተለያየ መንገድ የኢትዮጵያን አንድነት ሲያነሱ የሚቃወሙ የብሔር ኃይሎች አሉ። ይህ የግል ኢንተረስትም ያላቸው ለሄቃንም ሊነሱ ይችላሉ። እነዚህን እንጠብቅ እንዳሉ ግን የለውጡ ኃይሉም ለውጥ የሚፈልገው የኢትዮጵያ ሕዝብም ግን ተሳስሮ እጅ ለእጅ ተያይዞ ሀገሪቱን ለማሻገር መስራት አለበት እንዳልከው እሱም በጣም እደግፋለሁ። ያ ግን እኔ እኮ ምል ያለው የለውጥ ኃይሉ የምትለው የለውጥ የሚፈልገው ሕዝቡ ዶክተር አብይ ስልጣን ላይ ሲመጣ እዚህም አሜሪካንም ኢትዮጵያም ጀርመንም ሁሉ ቦታ በሄደበት ቦታ አድናቆቱን የገለጠለት ህዝብ እንደኔና እንዳንተ በተመልካችነት ነው ያለ ነው።
ليلوج دكتور أبيجين لما تصارر مي فلقو جروبوج تدار عيتو كن تكن يه politics أنا يادا رغوبتنا يمي سراون سرا كتاتش بالو يه منجست أو تاروج يادنا كفوتنو إن ياعن إثيوبيا وينتن من نسب كسوتش راساتينن power እንደሌለን አድርገን እንደ ግለሰብ ብቻ በመቆማችን social force መሆን አልቻልንም ያ ደግሞ መጠበቅ ያለብን ከራሳችን ነው እንጂ ከሌላ ሰው አይደለም ነው ፖይንቴ ለምን ኢትዮጵያዊነትን እንትን የሚሉ ሰዎች አዲስ አበባም ጎንደርም ባሌም በየቦታው ለምን እንደው ኢትዮጵያዊነትን ዶክተር አብይን እነለማን የሚደግፍ የፖለቲካ constituency መፍጠር የማይቻለው ነው كن لزاريو هشي أني كو متلون قارا لو هاتو قزاو لوتو يلوتو هايل ميهيد بتن اكتاج اكن ممزن داك موان لبن اندوزم بلو مدقف بچاسي هون كالوتو هايل من تبك عشو من تبك عشو نقروش منور على باچو لمسالي قدم يالكو اكتاج او ني دمو كوملي يلوتو هايل ميوسدون ارمجا انيا انا بمفتر لنوسن ባንወስን እንኳን አቅጣጫ ለናሲዝ እንችላለን እኛ ከለውጡ ኃይል የሚመጣውን ተቀባይ ብቻ ሳይሆን የለውጡ ኃይል የሚወስደውን ርምጃም ጠቋሚና አስገዳጅም የማድረግ ችሎታውን ብንደራጅ ብንሳተፍ ነው የሚለው እኔ አያግሪ ምንም በዛ ላይ አሁን ምንም የምለው ነገር የለኝም በጣም ነው መደግፈው መደራጀት አለበት ህዝቡ ለህቁ የፖለቲካ ለህቁ ምሁራኑን ባንድ ላይ የተሰባሰበ ሀገሪቱን የማሻገሩን ስራ አብሮ መስራት እንዳለበት በጣም ነው ማምነው ነው አጥብቀው ተገነው ዘለቃው እጅግ በጣም አመሰግናለሁ እግዚአብሔር ይስጥልኝ እኔም በጣም ነው ማመሰግነው እግዚአብሔር ይስጥልኝ አቶ ግዛው ስለጋበዝከ በጣም አመሰግናለሁ ክብራችንና ክብራን ተመልካቾቻችን ስትከታተሉ የነበረው ሳምንታዊ የኢትዮጵያ ነገር ፕሮግራም ከኢሳት ቴሌቪዥን ነው የዛሬው ፕሮግራማችን በዚህ ተጠናቀቀ በሚቀጥለው ፕሮግራም እስከምንገናኝ መልካም ጊዜ ደህና ሁኑ ታሪክን ለትምርት ዛሬን ለመግባባት ነገን ለመተለም ሁሉም ትርክቶች የሚስተናገዱበት ራዮች የሚፈተሹበት ነፃ የሐሳብ አደባባይ ኢትዮጵያ ነገር